እንደምን አላችሁ? ደህና ሰነበታችሁ? ክብር ለኢየሱስ ይሁን። ሃሌሉያ! ለጌታ ክብር ይሁንለት። ለመንፈስ ቅዱስ ለዘላለም እስከ ዘላለም ክብር ይሁንለት። ለአምላካችን ላዳነን በደሙም ለዋጀን የራሱ ርስት ላደረገን ለአምላካችን አሜን። ክብር ለማን ይሁን? ለእግዚአብሔር ለአምላካችን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ጌታ ነው። ሃሌሉያ! እናውጃለን። ኢየሱስ በሰማይም በምድርም ለዘላለም እስከ ዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ሞታችንን ለሞተልን ሕይወትን ለሰጠን በዘላለም እቅፉ ላደረገን ለሰራዊት ጌታ ለእግዚአብሔር ክብር ይሁንለት። ሃሌሉያ! አሜን። ክብር ለጌታ ይሁን። ለኢየሱስ ክብር ይሁንለት። ደስ ይለኛል ይህንን ጌታ ሳከብሩ በእናንተ ፊት ቆሜ። እስቲ ቆሙን አንድ ጊዜ ጌታን አመስግኑት። ሃሌሉያ! ኢየሱስ ሃሌሉያ ይገባዋል። ለሰራዊት ጌታ ለእግዚአብሔር ሃሌሉያ ይገባዋል። ድገሙለት ለዚህ ጌታ ሃሌሉያ። አሜን አሜን። በደሙ ለዋጀን በቀኙ ላስቀመጠን ልጆቼ ብሎ ለሚጠራ ለሰራዊት ጌታ ለእግዚአብሔር ለሱ ክብር ለዘላለም እስከ ዘላለም፣ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምስራቅ በምድር ሁሉ ላይ የአምላካችን እግዚአብሔር ስም የተባረከ ይሁን። ሃሌሉያ! አሁንም ለአንድ ጊዜ ለመጨረሻ ጊዜ ክብር ለጌታ ይሁንለት። አሜን። ሃሌሉያ! ጌታ ይባርካችሁ። ቁጭ በሉ። ለኢየሱስ ለወደደን ምን እንከፍልለታለን ለሱ? ሃሌሉያ! ሁለት ደቂቃ ወይም አንድ ሶስት አራት ደቂቃዎችን እህታችን መሰረት ነገ ወደ አውሮፓ ስለምትሄድ ብዙዎቻችሁ ታውቃታላችሁ መሰረትን። ስለዚህ ለሷ ቆመን እንጸልያለን። እግዚአብሔር በመንገዷ ከሷ ጋር እንዲሆን። ወንድሟ ታሞ ነው የምትሄደው። ስለዚህ እግዚአብሔር ነገሮችን ሁሉ መልካም እንዲያደርግላት ቆመን እንጸልይ። ጌታ ይባርካችሁ። ነገ ማምሻው ላይ ነው በረራዋ። ስለዚህ ለጌታ አሳልፈን እንሰጣለን። እግዚአብሔር ለወንድሟም በእውነት ጣልቃ ሲገባ አይተናል፣ ጸሎታችንን ሰምቶ በዚያም የተደረገለትን ጸሎት እዚህም የተደረገለትን ጸሎት እግዚአብሔር ሰምቷል። ቀላል ሁኔታ አይደለም የገጠመው። በጣም በከባድ ሁኔታ በሞትና በሕይወት መካከል ያለፈው እግዚአብሔር ይህን ስላደረገ ስሙ ይባረክ። ክብር ለጌታ ይሁን። ለእህታችን ትልቅ ትልቅ ሐዘንና ድንጋጤ ነበር አንድ ሰሞን ላይ። አሁን በታላቅ መጽናናት ውስጥ ነው ያለችው። ለውን ለእህቱ ፈጽሞ እግዚአብሔር ለዚህ ሰው ጌታን የሚወደው ወንድም ነው። ለጌታ ዘመኑን ሁሉ የሰጠ ሰው ነው። እግዚአብሔር በቀረው ነገር ሁሉ አሁንም በሕይወቱ ጣልቃ እንዲገባ እህታችንን እግዚአብሔር በመንገዷ ከእሷ ጋር እንዲሆን የዛን እሱንና ቤተሰቡን ሁሉ እግዚአብሔር ከምንም አይነት ሐዘን እንዲከላከል እንዲጠብቃቸው። መሲን ብዙዎቻችን ስለምናቃት ብዬ ነው ብዙም ስለ እሷ ያልተናገርኩኝ። እግዚአብሔር አምላካችን ሆይ ለአንተ ሁሉ ይቻላል። ምሕረትህ እግዚአብሔር አምላካችን፣ በጎነትህ ለወንድማችን ይብዛለት። ጤናን የምትሰጥ አምላካችን ሆይ በደረሰበት በዚህ ታላቅ ህመም ጌታ ሆይ በመፈወስ አምላክነትህ በጎነትህ እግዚአብሔር አምላካችን ሆይ እንዲገለጥ
እግዚአብሔር ታምር አደረገ እስኪባል ድረስ እንደገና ተነስተው መሄድ እንድችል በኢየሱስ ክርስቶስም ላንተ አሳልፈን ሰጠን። አሜን። በስትሮክ የተመታውን ማንነቱን በኢየሱስ ክርስቶስም እንደገና መስሮቹ እንዲንቀሳቀሱ አጥንቶቹ እንደገና ህይወት እንዲዘሩ ስጋው እንደገና እንዲንቀሳቀስ አምላካችን እግዚአብሔር ሆይ እግሮቹ እንደገና መሄድ እንዲችሉ የሰማይ አምላክ እግዚአብሔር ሆይ ቸርነትን ለዚህ ቤተሰብ እንድታደርግልን ለምናለን። አሜን። በጎነትን በጌታ ከሰማይ አድርግላቸው። አሜን። ቸርነትን ከሰማይ አዝንብላቸው። አሜን። ወንድማችን ተነስተው እንደገና እግዚአብሔር ሆይ ያመስግን። አሜን። ያክብር። አሜን። እግዚአብሔር አምላካችን ሆይ እንደቀደመው በቀደመው ወደ ቀደመው ማንነቱ በኢየሱስ ስም ይመለስ። አሜን። የነፍስን ልምላሜ አድርግለት። የስጋን ልምላሜ አድርግለት። ቁርበቱ እንደገና ህይወት ያብራ። ስጋው እንደገና ይለምለም። ነፍሱ እንደገና እግዚአብሔር ሆይ ህይወት ትዝራ። ለምስጋና ይሄንን ቤተሰብ እንድታቆም ጸልያለሁ። እህታችንን በመንገዷ ከሷ ጋር አሁን በአየር ላይ በሚደረገው ጉዞ በምድር ላይ በሚደረገው ጉዞ አምላካችን እግዚአብሔር ሆይ ሁሉ ይቻላል። በቅፍ ላንተ አሳልፈን ሰጠን። በኢየሱስ ስም ቸርነት እግዚአብሔር አምላካችን ሆይ አቤቱ እግዚአብሔር ሆይ ከሷ ጋር ይሁን። ጥንቃቄን ምህረትን በጎነትን አርግላት። እናመሰግናለን። ክብር ሁሉ ላንተ ይሁን። በሰማይ በምድር ላንተ ለክብር ሁሉ ላንተ ይሁንልን። በኢየሱስ ክርስቶስ በጌታችን ስም ቁጭ በሉ። እግዚአብሔር ይባርካችሁ። ጌታ የቤተ ክርስቲያንን ጸሎት ይሰማል። ሃሌሉያ። የምናነባው የመጽሐፍ ቅዱስ ክፍል ሁለተኛ ዜና ምዕራፍ 7 ላይ የእግዚአብሔር ቃል 12 እስከ 15 ቃሉን መጽሐፍ ቅዱሳችሁን ያዙና አነባዋለሁ። ከቁጥር 11 ጀምሬ ላንብብ። ሰለሞንም የእግዚአብሔርን ቤትና የንጉሱን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሰራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ። ይህንን ስፍራ ለራሴ ለመስዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝብ ላይ ቸነፈር ብሰድ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ። አሜን። ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም ለዚህ ስፍራ ለሚጸለይ ጸሎት አይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። ልጨርሰው እስከ 18። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ ቀድሻለሁ። አይኖቼና ልቤም ዘወትር በዚያ ይሆናሉ። አንተም ደግሞ አባት ዳዊት እንደሄደ በፊቴ ብትሄድ እንዳዘዝኩም ሁሉ ብታደርግ ሥርዓቴንና ፍርዴንም ብትጠብቅ ከአባት ከዳዊት ጋር በእስራኤል ላይ አለቃ የሚሆን ከዘርህ አይታጣም ብዬ ቃል ኪዳን እንዳደረግኩ የመንግሥትን ዙፋን አጸናለሁ። አሜን በሉ። መዝሙር 85 ቁጥር 6 መዝሙረ ዳዊት 85 ቁጥር 6 አቤቱ ትመለሳለህ ታድነንም አለ፣ ሕዝብም ባንተ ዘንድ ደስ ይላቸዋል። ሰምታችሁኛል? የሰማ ሰው እንደዚህም አይልም ብዬ ነው። አቤቱ ምን ትሆናለህ? ትመለሳለህ በሉ እስቲ።
አቤቱ ትመለሳለህ በሉ። ህዝብን ባንተ ደስ ይላቸዋል። እስቲ በሉት ንድገመው። አቤቱ ትመለሳለህ ታድነንም አለ። ህዝብም ባንተ ደስ ይላቸዋል። ሃሌሉያ። የሰራዊት ጌታ እግዚአብሔር ይመለሳል። የሰራዊት ጌታ እግዚአብሔር በመካከላችን ያልፋል። የሰራዊት ጌታ እግዚአብሔር ያድነናል። ቤታችንን ያድናል። ህይወታችንን ያድናል። ልጆቻችንን ይታደጋል። ሃሌሉያ። ክብር ለኢየሱስ ለአምላካችን ይሁንለት። የምንፈልገው ጌታ በድንገት ይመጣል። ሚልክያስ ምዕራፍ 3 ቁጥር 1 ላይ ትዚላችኋል። ጌታ በድንገት ይመጣል ነው የሚለው መጽሐፍ ቅዱስ። ጌታ በድንገት ይመጣል። ባልጠበቅክበት ሰዓት፣ ባላሰብክበት ሰዓት ጌታ ወደ ህይወት በድንገት ይመጣል። የምትጸልዩበት ብርቱ ጸሎት አላችሁ፣ መቼ እንደሚመለስ አታውቁም። ጌታ ግን በድንገት ይመጣና ይፈውሳችኋል። ጌታ ግን በድንገት ወደ ህይወታችሁ ይመጣል። የሰራዊት ጌታ እግዚአብሔር ቃል ነው የሚናገረው ይሄንን። ሃሌሉያ። ስሙ ይባረክ። ጌታ በድንገት ይመጣል። ደስ ይበላችሁ እናንተ እስራኤል ቤት ሆይ አለ ነብዩ፣ የጠፋችሁ አይምሰላችሁ፣ ጌታ ይመጣል። ከባለፈው ሳምንት ጀምሮ ዛሬን ጨምሮ ለሚቀጥሉት 3 ሳምንታት በተከታታይ በታድሶ ዙሪያ ላይ ነው የምንነጋገረው ተባብለናል። እግዚአብሔር ምን ያርገን? ያድሰን። ሃሌሉያ። ምን ያርገን? ያድሰን። እሱ ሲያድስ ፊታችን ያበራል፣ ምድራችን ታበራለች። እግዚአብሔር ወደ ምድር ሲመጣ ወገኖች፣ እግዚአብሔር ወደ ቤተ ክርስቲያን ሲመጣ ቤታችን ይለመልማል። ለክ ታቦቱ ባቢዳራ ቤት ለሶስት ወራት እንደቆየ በዚያም እግዚአብሔር እሱንና ቤቱን ሁሉ ማሳውን ሁሉ እንዳስዋበለት ያንን ባየ ጊዜ ኮኖ ዳዊት አምጡልኝ ታቦቱን ያለው። መጀመሪያ ላይ እዛ ይቀመጣለ ዳዊት እኮ ነው ያለው ንጉሱ። እግዚአብሔር የዛን ሰው ቤት በጎበኘ ጊዜ ከታቦቱ የተነሳ አምጡልኝ ወደ ቤቴ ያለ፣ ወደ መንግስቴ ያለ ዳዊት። እግዚአብሔር ወደ ቤታችን ይምጣ። እግዚአብሔር ወደ መድረካችን፣ ወደ አገልግሎታችን፣ ወደ ቤታችን፣ ወደ ኢትዮጵያ ምድር፣ ወደ አሜሪካ ምድር ይምጣ። ፊቱን ይመልስልን ወገኖቼ፣ ፊቱን ይመልስልን። ለዚህ ነው የዛሬ ሳምንት ስንጀምር ዋናውን ርዕሴ ምን ብየዋለሁ? ጌታ ሆይ ቤተ ክርስቲያን እንደ ቀድሞ ምን አርጋት? አድስ። በሱ ነው የጀመርነው፣ ከሱ ነው የምንነሳው። ቤተ ክርስቲያንን እንደ ቀድሞ ምን አርግ? አድስ። ቤተ ክርስቲያን ህንፃው አይደለም፣ ይሄ ግንብ አይደለም። ቤተ ክርስቲያን እኔና እናንተ ነን። ቤተ ክርስቲያን እያንዳንዳችን ነን። እኛ ነን ጉባኤው ነው። ያነበብኩላችሁ የእግዚአብሔር ቃል ሁለተኛ ዜና ምዕራፍ 7 12 እስከ 15 እና መዝሙር 85 ቁጥር 6 ላይ እንዳነበብኩላችሁ እንግዲያውስ ከባለፈው ነው የምንቀጥለው ብያቸዋለሁ። ስለ ታድሶ ስናወራ አንድ ያረጀ ነገር፣ አንድ የደከመ ነገር መንቴን ማድረግ ነው። ታድሶ ሲባል ሲተረጎም ማደስ ነው። እድሳት ያስፈልገናል። የሆነ ነገር አርጅቶብናል። የእግዚአብሔር መንፈስ ወደ ህይወታችን ሲመጣ ግን እሱን ያድሰዋል ወገኖቼ። የቀድሞ ፍቅራችን አርጅቶብን ሊሆን ይችላል። የቀድሞ እምነታችን አርጅቶብን ሊሆን ይችላል። ደክመን ሊሆን ይችላል። እግዚአብሔር ግን በመንፈሱ ወደ ህይወታችን ሲመጣ ታድሶ ይሆናል። ታድሶ ሲሆን በጣም አስገራሚ ነገሮች ወደ ህይወታችን ይሆናሉ። እሱን እንነጋገራለን ዛሬ። ታድሶ ግን ምንድን ነው? ምንድን ነው ታድሶ? በመጽሐፍ ቅዱስ ትርጓሜ ታድሶ ምንድን ነው?
ታድሶ አስገራሚ የሆነ ሁሉን የሚችል የእግዚአብሔር መንፈስ በሰዎች ላይ ከመፍሰሱ የተነሳ መዳን በሰዎች ላይ እግዚአብሔርን መፍራት ይሆናል። ታድሶ በሚሆንበት ጊዜ የእግዚአብሔር መንፈስ ህይወታችንን ሲያድስ መዳን በህይወታችን ቀጣይ ይሆናል። እግዚአብሔርን መፍራት በህይወታችን ይሆናል። እሱ ብቻ አይደለም። ታድሶ የእግዚአብሔርን ፊት እንድንፈልግ ያደርገናል። ሁል ጊዜ ታድሶ የእግዚአብሔር ጉብኝት ማለት ነው። ትዝ ይላችኋል? የመጥምቁ ዮሐንስ እናት ኤልሳቤጥ ልትወልድ በማትችልበት ወራት እግዚአብሔር ልጅ ሰጣት። እንደዚህ አለች፣ ልክ እንደጸነሰች እንደዚህ አለች፣ እኔን ጌታ በጎበኘበት ወራት አለች። ጉብኝት እሱ ነው ወገኖች። ጌታ የሆነ ነገራችንን ሲነካ፣ የሆነ ጥያቄያችንን ሲመልስ እሱ ጉብኝት ነው። ጌታ እኔን በጎበኘበት ወራት ብላ ራሷን መጽሐፍ ቅዱስ 3 ወር ሸሸገች ይችላል። ይሄ ቃል እዛ ጋር ቃል በቃል ነው ያለው። ታድሶ እግዚአብሔር ጉብኝት ነው። ሲጎበኝ እግዚአብሔር ቤተሰብን ይጎበኛል፣ ግለሰብን ይጎበኛል፣ ቤተክርስቲያንን ይጎበኛል፣ ሀገርን ይጎበኛል። አስቡ፣ ይህንን ምድር አስቡ። እግዚአብሔር ይህን ምድር የጎበኘባቸው በጣም ብዙ ወራቶችና ዓመታቶች አሉ። ከዛሬ 50 እና 70 80 ዓመት በፊት ታላቅ የሆነ የመንፈስ ቅዱስ ሪቫይቫል በአሜሪካ ምድር ላይ የተነሱባቸው ስቴቶች ብዙ ናቸው። ሰዎች ሁሉ ፊታቸው ወደ እግዚአብሔር የመለሱባቸው ወራቶች ብዙ ናቸው። እንደዛሬው አይደለም። ያንን ነው ምንናፍቀው። እግዚአብሔር በኢትዮጵያ ምድር ላይ ጉብኝት ሲያደርግ ቀንበር ይሰበራል፣ ጨለማው ይዋረዳል። እግዚአብሔር በኤርትራ ምድር ላይ ጉብኝት ሲያደርግ እስረኞች ይፈታሉ። በወንጌል ምክንያት የሚማቅቁ እስረኞች በአስመራ ከተማ ውስጥ እግዚአብሔር ጉብኝት ሲያደርግ እግዚአብሔር ዞር ሲል ሲመለከት ወገኖቼ ያ ሁሉ እስረኛ ይወጣና ወንጌል በአደባባይ ይሰበካል። አሜን። ስለዚህ ጉብኝት ያስፈልገናል። እግዚአብሔር ፊቱን ያብራልን ወገኖቼ። ለዚህ ደግሞ የኔና የእናንተ ጸሎት ወሳኝ ነው። የኔ እዚህ ጋር መጮህ ብቻ አይደለም፣ መፈለግን ያስፈልጋል። መጮህ ይጠይቃል፣ መንበርከክ ይጠይቃል። የእግዚአብሔር ጉብኝት እንዲሆን እግዚአብሔር እንዲመለስ ፊቱ። ታድሶ በመንፈስ ቅዱስ ኃይል መሸነፍና በቤት በየመንቀዱ በስራ ቦታ ለሰዎች ደህንነትን ለደህንነት ምክንያት መሆን ነው። ታድሶ በሚሆንበት ጊዜ ወገኖቼ በየቤታችን በየጎረቤታችን አናርፈም፣ ዝም አንልም፣ ዝም ማለት አንችልም። ኢየሱስ ክርስቶስ ጌታ ነው እንላለን ሁል ጊዜ። ዝም አንልም። አብረውን ከሚሰሩት መስሪያ ቤት ሰራተኞቻችን ጋር ዝም ማለት አንችልም። ዝም በሉ ማለት አንችልም። ልክ እንደነ ዮሐንስ አንችልም ዝም ማለት አሉ። ዝም ማለት አይቻለም። በህይወታችን አስገራሚ የሆነ የመንፈስ ቅዱስ ሪቫይቫል በሚሆንበት ጊዜ እግራችሁም እግራችሁ ከመሄድ አይቆምም፣ አፋችሁ ከመናገር ዝም ማለት አይችልም። ሁል ጊዜ ኢየሱስ ጌታ ነው ትላላችሁ። አታፍሩበትም፣ ትናገሩታላችሁ። ስሙ ይባረክ። በ1984 ዓመተ ምህረት ልክ ደርግ ወድቆ ኢህአዴግ በጀመረበት ጊዜ ማለት ነው። ያው ብዙ አንዳንድ ቤተክርስቲያናት ዝግ ነበሩ እና ትልቅ የሆነ ብዙ ሰዎች ወደ ጌታ የመመለስ እድል አገኙ። ቤተክርስቲያን ተከፈተች። የተዘጉ ቸርቾች ነበሩ ታስታውሳላችሁ። አንዳንዶቻችሁ አንደርግራውንድ ነበር፣ ልክ ዛሬ አስመራ ላይ እንደምንሉ ነው ማለት ነው። ብዙ ሰዎች ይታሰሩ ነበር በወንጌል ምክንያት። ያ ግን ሲከፈት ኃይለኛ የሆነ የመንፈስ ቅዱስ ሪቫይቫል ጀመረ።
እኔ በነበርኩበት ከተማ ለወንጌል ስርጭት ከፍተኛ የሆነ እንቅስቃሴ ተደረገ። በዛ በ84 ዓመተ ምህረት ላይ አስተውሳለሁ። ከሁሉም በላይ ማልረሳው 10 ቀን ሙሉን አንድ ሳምንት ሙሉን ለወንጌል ስርጭት ቀናቶች አደረግን። ለካ አንድ ጊዜ እንደሚደረጉ የትም ቦታ በየቀኑ ጠዋት 7 8 10 አቅጣጫዎች አሉ። ግሩፕ ግሩፕ አድርገን ሰዎችን 10 እና 15 እያደረግን ሰዎችን ላክን። አንድ ሰዓት 30 ደቂቃ 40 ደቂቃ ሁሉም በየሰፈሩ ወንጌል ይሰብክ ነበር። በየቀኑ ሚገርማችሁ ከሰዓት በኋላ 4 pm ላይ እንደዚህ አይነት አምልኮ እናደርጋለን። ሪፖርትና አምልኮ ሪፖርትና አምልኮ በየቀኑ ነው እሱ። አንዳንዱ ቡድን 100 መሰከረ ለ100 ሰዎች መሰከረን ይላል። ስንት ሰው ጌታን አገኘ? 30 20 10 ማረሳ ጊዜ ነው እሱ ጊዜ። ከፍተኛ የወንጌል ስርጭት እንቅስቃሴ ነበር የተደረገው። ብዙ ሰዎች ዳኑ። ፍንዳታ ነው የሆነው። ያንን ህዝብ ማን ነው የከሰከሰው? የእግዚአብሔር መንፈስ ነው ወገኖች። ያ ህዝብ ዝም ብሎ አይደለም ስለተላከ አይደለም እኛ ስለላከን አይደለም። መንፈስ ቅዱስ በሚመጣበት ጊዜ ወገኖች በቤተ ክርስቲያን ላይ ሰዎች ዝም ማለት አይችሉ። ሁሉ ሰው ይወጣል ለወንጌል ስርጭት። ስለዚህ መንፈስ ቅዱስ ይምጣ። ሃሌሉያ። ለዚህ ቆሎ ሐዋርያቶቹ ዝም ማለት አንችልም አሉ። ከባለ 50 ቀን በኋላ ዝም ማለት አንችልም። ናሳውሳሉ ያን ጊዜ ብዙ ሰዎች የሚገርማችሁ ከየትምርት ቤቱ እኛ አካባቢ ገጠር ነው እንግዲህ የወረዳ ከተማ ነችና ብዙ ትምርት ቤቶች ገጠር ላይ አሉ። ብዙ መምህራን ወደ ጌታ መጡ። ብዙ የልማት ሰራተኞች ወደ ጌታ መጡ። የቤተ ክርስቲያን መሪዎች ናቸው ዛሬ ብዙዎቹ። እግዚአብሔር ያን ጊዜ ያምጣልን። በእውነት ጸሎታችን ሌላ ነው እኮ። ጸልየን አንጨርስም አንጠግብም። ታስተውሳላችሁ? ጸልያችሁ አትጠግቡም። አልቅሳችሁ አትጠግቡም። አመስግናችሁ አትጠግቡም። የእግዚአብሔር መንፈስ ወደ ሰው ሕይወት ሲመጣ እንደሱ ያደርጋል። በልቤ ያለው ራይና መሻት በዚህ ቤተ ክርስቲያን ውስጥ እግዚአብሔር ያን ታላቅ ነገር በመካከላችን እንዲያደርግ ነው። ያደርጋል ለሞ ጌታ። እኔ ስላልኩ አይደለም፣ የእግዚአብሔር ቃል ታማኝ ነው ወገኖቼ። እኔና እናንተ ከተነሳን ልባችን ካሻ የእግዚአብሔርን መገኘት ከፈለግን እግዚአብሔር በመካከላችን ብዙዎችን ያስነሳል። ብዙዎች በእግዚአብሔር መንፈስ ይነካሉ። ብዙዎች በእግዚአብሔር ቅባት ይነካሉ። ታድሶ በሚሆንበት ጊዜ ወገኖቼ በመንፈስ ቅዱስ መነቃቃት ብቻ አይደለም፣ አዲስ የሆነ ህይወትን ኤክሰርሳይዝ ማድረግ እንጀምራለን። አሮጌው ነገር ምን ይሆናል? ያልፋል። አዲስ ህይወት ከኃጢአት መመለስ ይሆናል። ታድሶ ሲሆን የእግዚአብሔር ማዳን በክብሩ ማየትና ሁልጊዜ ያን መጠማት ይጨምራል። የእግዚአብሔርን ማዳን በጉባኤያችን በህይወታችን ማየት። ሃሌሉያ። ስሙ ብሩክ ይሁን። ታድሶ በሚሆንበት ጊዜ ወገኖቼ የእግዚአብሔር ማዳን በጉባኤ መካከል ይሆናል። ሰዎች ይፈወሳሉ። ሰዎች ይድናሉ። ቀንበራቸው ይሰበራል ወገኖቼ። ሰዎች በአጋንንት ስርዓት መጥተው በስርዓት አይመለሱ። ስለዚህ ይሁንልን ትፈልጋላችሁ? አሜን። ይሁንልን። አዎ። ለምን ትጠይቀላለህ ትላላችሁ በልባችሁ አይደል? ሁሉም ሰው እንዲተባበር ብዬ ነው። ይሁንልን። ሃሌሉያ። ታድሶ በሚሆንበት ጊዜ ወገኖቼ ሰዎች እግዚአብሔርን ከመፍራታቸው የተነሳ በቤተ ክርስቲያን ስርዓት ይከበራል። ኖርሙ ይከበራል። ሰዎች እግዚአብሔርን ይፈራሉ። ይሄንንም መድረክ ይፈሩታል። ምን ሲኖር? ታድሶ ሲሆን። ታድሶ ሲኖር አገልግል እንኳን ብትሉት ሰው ለማገልገል ይፈራል። ያን ጊዜ
ስርዓት ይከበራል። ሃሌሉያ። ታድሶ ማለት የመንፈስ ቅዱስን ያልተጠበቀና አስገራሚ ስራዎችን በቤተ ክርስቲያን ውስጥ መለማመድ ነው። የመንፈስ ቅዱስ የጸጋ ስጦታዎች በቤተ ክርስቲያን ውስጥ ይሆናሉ። ለምን ድኖ ረሃብተኞች ምን ሆነው? ለምን እናጣለን? አይጨንቃችሁም ወገኖች? ባለፈው ሳምንት ተናግሬያለሁ። ለምን ድነው? ባለፈው ሳሙኤል ከልጆች ጋር ስናወራ ነበርና የቆሮንቶስ ቤተ ክርስቲያን ስለሞላላቸው ስርዓት ያዙ ነው የተባሉት። ፕሊስ በስርዓት አርጉ፣ የጸጋ ስጦታ አጠቃቀምን በስነ ስርዓት አርጉት ተባሉ። ስለሞላላቸው ነው። እንዳም ግራ ገባውና ጳውሎስ ሁሉም ሰው በልሳን ይናገራል፣ ሁሉም ሰው በልሳን ይናገራል፣ ትርጉም ከሌለው ምን ያረጋል ይላቸውም ነበር። የልሳናት አገልግሎት በቤተ ክርስቲያን ውስጥ በዛ ቆሮንቶስ ቤተ ክርስቲያን ውስጥ ስለበዛ አንዱ ሲናገር አንዱ ያዳምጥ ይል ነበር። አንዱ በሚናገርበት ጊዜ ሌላኛው ይተርጉም ይል ነበር። እነሱ ስለበዛላቸው ነው በስርዓት እንዲጠቀሙበት የተባሉት። ምን እናርግኛ? ይብዛልን አይደል? በስቶልን ስርዓት ለማለት የፈለኩትን አልለውም። ይብዛልን። ለምን ብርቅ ይሆንብናል ወገኖቼ? መጽሐፍ ቅዱስ ሲናገር በወንዶችና በሴቶች ባሪያዎች ላይ ከመንፈስ ያፈሳለው፣ ሴቶች ልጆቻቸውም ትንቢት ይናገራሉ የተባለው ለምን ነው የማይፈጸመው? ይፈጸምልን ወገኖቼ። ፈልጉት። ወጣት ሴቶች እናቶች ፈልጉ፣ ሴቶች ልጆቻቸውም ደግሞ ትንቢት ይናገራሉ፣ ጎልማሶቻቸውም ራእይን ያያሉ፣ ሽማግሌዎቻቸውም ህልምን ያልማሉ። የቤተ ክርስቲያን ሽማግሌ አላልኩም እኔ። እዛ ጋ የቤተ ክርስቲያን ሽማግሌ አይለም፣ የጾታ ጉዳይ ነው። ገብቷቸዋል። ለሁሉም ሰው ሃሌሉያ። አንዳንዶቻችን በፈውስ እናገለግላለን፣ አንዳንዶቻችን የሰራዊት ጌታ እግዚአብሔር። የሚገርማችሁ ነገር የጸጋ ስጦታዎች በሕይወታችን ውስጥ አሉ። በእያንዳንዱ ሰው ውስጥ አለ። ሰው እንዴት እንደሚያገለግልበት እንዴት እንደሚያወጣው ስለማያውቅ ነው። ሌላው ይፈራል። የያዘን ነገር ብዙ ነገር ስለሆነ ነው እንጂ እግዚአብሔር ገና በመንፈስ ቅዱስ በሞላን ጊዜ የሰጠን ነገር አለ ወገኖች። ገና ድሮ ከጥንት ከጠዋቱ አንዳንዶቻችን በተለያየ ምክንያት አዳፍነዋል። ገጠር ያደጋችሁ ሰዎች አላችሁ፣ እስቲ እጆቻችሁን አሳዩ። ገጠር እንዴ? ሁሉም ነው እንደ ገጠር ያደገ ከበልጉ በስተቀር። እሺ፣ ግጭም ገጠር አላደግክም መሰለኝ። ኤኒዌይ ገጠር ያደጋችሁ ሰዎች ታውቃላችሁ ብዬ ነው። ጧት ጧት እናቶቻችን ማታ ማታ እሳት ምን ያደርጋሉ? ምን ያደርጋሉ? ያዳፍናሉ አይደል? ከዛ ላዩ ላይ ምን ያደርጋሉ? አመድ ያደርጋሉ። ጠዋት ሲነሱ እሳቱ አለ የለም? አመዱ ምን ማድረግ ማንሳት ብቻ ነው። ፍም ውስጥ ይላል ማለት ነው። ገጠር ያላደገ እንደዚህ ነው የሚደረገው። በልጉ ገጠር ክብሪት ምናምን አይፈልግም። ክብሪት ምናምን አይፈልግም። እሳቱ አለ የለም? እሳቱ አለ የለም? እሳቱ አለ። ምን ማድረግ ብቻ ነው? ማንሳት ብቻ ነው። አመዱን ከላዩ ላይ ማንሳት ብቻ ነው ወገኖቼ። ኢየሱስ ክርስቶስ በመንፈሱ ሕይወታችንን ባገኘ ቀን የሰጠን ነገር አለ። የሚያስፈልገው መቆስቆስ ብቻ ነው፣ ማነሳሳት ብቻ ነው የሚጠበቅብን። ያደፋፈነብን ነገር ብዙ ነገር አለ በዚህ ምድር ላይ። አንዳንዱን ሰው ጮኋችሁ ብትጠሩት እንኳን አይሰማችሁም። እዚህ ምድር ሲመጣ ሰው
ምን የመሰለ በቃ ሰዓት የሚያወርድ ኢትዮጵያ ምድር ላይ አንዳንዱን ፈልጋችሁ በሰልክ ማታገኙ አንዳንዶቻችን ደግሞ በመከራ ተጎትተን ውድን መጣለን ቸርች ታዲያ እንዴት አርጎ ስጦታው ይነሳሳ እንዴት ያገልግል እንዴት በስራ ላይ ይዋል እንዴት ለቤተክርስቲያን መታነጽ ምክንያት እንሆናለን እ ብዙ ነገሮቻችን ተቀብረውብናል እግዚአብሔር የቀበረብን ነገር ከኛ ላይ ያንሳ ወገኖች እ ለሚያልፍ 50 እና 67 ለማያልፍ እድሜ ዘመናችንን እየጨረስን ያለነው ወገኖች ልንገራችሁ ስንት የከበረ ሀብት በውስጣችን አለ እግዚአብሔር ያስቀመጠው ለምድር ሁሉ የሚበቃ ለሰፈር ብቻ አይደለም ለዚህ ነው ጳውሎስ በሽማግሌዎች እጅ መጫን ጋር የተሰጠን ባንተ ያለውን የጸጋ ስጦታ አነቃቃ አበረታታ ያለው ወገኖቼ ሊዳፈን የሚችልበት ሊጠፋ የሚችልበት ብዙ ምክንያት አለው ኤፌሶን ኃይለኛ የንግድ ከተማ ናት ለመጋቢውም ታስቸግራለች ማለት ነው ጢሞቴዎስ እኮ መጋቢ ነው ይቸርቻል እረኛ ነው እኮ ስለዚህ ተጠንቀቅ ነው የሚለው ኃይለኛ የንግድ ከተማ ነች ለብዙ ከተሞች መዳረሻ ነች የብዙ ነጋዴዎች መመላለሻ ነች ኤፌሶን ከተማ ብዙ ሰዎችን የሚወስድ የንግድ ከተማ በባህር አጠገብ የባህር በር ያላት ብዙ ገንዘብ የሚገኝበት ከተማ ከ250 ሺህ በላይ ነዋሪ ያላት ከተማ ትልቅ ከተማ በዛን ጊዜ ማለት ነው አሁን የለችም አሁን ቱሪስት የቱሪስት ሰፈር ነች እ ገንዘብ ለማግኘት ቀላል ነው ባህር አካባቢ ከኖራችሁ ባህር በር ያላት ከተማ አካባቢ የምትኖሩ ከሆነ ኢዚ ነው ገንዘብ ማግኘት ስለዚህ ጢሞቴዎስን በዚህ ጉዳይ እንዳይተበተብ እንዳይቸገር ተጠንቀቅ ይለዋል አነሳሳ በውስጥ ያለውን ይለዋል ወገኖቼ በዚህ ምድር ላይ ጸጋችንን የጨረሰብን ውስጣችንን የጨረሰብን ብዙ ነገር አለ ብዙ ነገር አለ በምኞት አይሆንም በመመለስ ብቻ ነው አይ ድሮ እኮ እንደዚህ አይነት የጸሎት ሰው ነበርኩ ምን ይሻለኛል አያዋጣም እሱ ድሮ እኮ እንደዚህ አይነት የፍቅር ሰው ነበርኩ ቤተክርስቲያኑ ሳገለግል እንዲህ ነበርኩ አይሰራም ውሳኔ ይጠይቃል በምንም መልኩ ወገኖች ታድሶንም እንፈልገው ውሳኔ ይጠይቃል መመለስን የእግዚአብሔርን ፊት መፈለግን ይጠይቃል ጌታ ኢየሱስ አንተ በጥንት በጥዋቱ ያገኘኸኝ በዛ ቦታ ላይ ያገኘኸኝ በዛ ጫካ ውስጥ የጎበኘኸኝ ዛሬ ማንተ አለ በሉት እሱ ይመለሳል ሩቅ አይደለም አምላካችን ወገኖቼ ለአዛብ አምላካቸው ሩቅ ነው ወገኖቼ ለኔና ለናንተ ግን አምላካችን እግዚአብሔር ቅርብ ነው መጽሐፍ ቅዱስ ይናገር የሚፈልጉት ያገኙታል አሜን የሚፈልጉት ያገኙኛል ነው ያለው ጌታ ያገኙኛል ለተጠመርንበት ነገር ባሪያ እንሆናለን ዴ ዘመናዊ የሆነ በጣም አርቲፊሻል በጣም የተደራጀ ዘመናዊ የሆነ ባርነት ውስጥ ነው በተደገባ ነው ልንገራችሁ እኔ አሜሪካ በመምጣት አይቆጨኝም እንድትቆጩ አይደለም እናገረው ሰው እግዚአብሔር ሲረዳ ነው የትም ቦታ ሙቭ የሚያደርገው ያለ እግዚአብሔር ፈቃድ የትም መኖር አንችልም አቃለሱ ራሳችንን ግን ፕላን ማድረግ እንችላለን መንፈሳዊ ነገራችንን ሳይጎዳብን ስራ መስራት እንችላለን ወገኖቼ ቤታችንን ልጆቻችን ሉዝ አናደርግ ለዓለም እንዲሰጡ የሆነውን እኔና እናንተ ነን ምክንያቱ ያ ሁሉ ሳይሆን ወገኖቼ ለእግዚአብሔር ጤናማ የሆነ ህይወት ከሱ ጋር መኖር ይቻላል በጊዜውም ያለ ጊዜውም ጽና ነው የሚለው መጽሐፍ ቅዱስ አሜን በሉ ለዚህ ቃል በጊዜውም ያለ ጊዜው ሲመችም ሳይመችም ሲሆንም ሳይሆንልም ሲደላህም ስታጣም እንደሱ ነው የሚለው መጽሐፍ ቅዱስ ስለዚህ እግዚአብሔር ማስተዋል ይስጠን ወገኖች ታድሶ እግዚአብሔር ጉብኝት በቤተክርስቲያን ውስጥ በሚታይ መልኩ የሚሆን ሲሆን
ወዳልዳኑት በሚገርም ሁኔታ ያወጣናል። የእግዚአብሔር ፍቅር በሕዝቡ ላይ ይጨምራል። ታድሶ ሲኖር ይጨምራል። በመካከላችን መፈላለግ ይሆናል፣ መቀራረብ ይሆናል፣ መሳሳብ ይሆናል። አንዳችን ለአንዳችን እንኖራለን። ያን ጊዜ ፍቅርን ይጨምራል በቤተ ክርስቲያን ውስጥ። ወገኖች እከለየት ሄደ ትላለህ፣ የእግዚአብሔር እጅ ካንተ ጋር ሲሆን፣ መንፈስ ቅዱስ በውስጥ ሲኖር፣ ወንድማችን እከለየት ነው የጠፋው ከመካከላችን አያስተኛህም። ጉብኝቱ ሲኖር፣ በቤተ ክርስቲያን ውስጥ ጉብኝቱ ሲኖር፣ ከማንም በላይ የሚከበረው እግዚአብሔር ነው። ለእግዚአብሔር ለቃሉና ለቤተ ክርስቲያን መገዛት ይጨምራል። ለዚህ ነው እንባቆም ምን አለ? ዝናን ሰምቼ ፈራሁ አለ። የሚገርም ነው። ምዕራፍ 3 ቁጥር 1 ላይ እንባቆም 3 1 ላይ ስትመለከቱ፣ አቤቱ አለ ዝናን ሰምቼ ፈራሁ። ሃሌሉያ! ትልቅ አምላክ። ምዕራፍ 2 ቁጥር 1 ላይ እኮ ካልተከራከርኩ ካልተሟገትኩ ብሎ እኮ ወገቡን ይዞ እኮ የቆመ ነብይ ነው። ከራከራለው ባምባ ላይ ቆማለው ለክርክሬም ደግሞ የሚመልሰው እሺ እሰማዋለው ብሎ ወገቡን ይዞ የቆመ ነብይ ነው። እግዚአብሔር ሲገለጥ ግን ጌታ ሆይ አለ ዝናህን ገና በርቀት ሰምቼ ፈራሁኝ አለ። እግዚአብሔር በጉባኤ መካከል ሲሆን ሰዎች ይፈራሉ ጌታን። ወገኖች በጣም አንድ ስዝ የሚለኝ ቦታ አለ ትዛለኛ። አሁን አንድ ጊዜ ለመንፈስ ቅዱስ ሙላት እንጸልይ ነበር። በጣም ሪሞት ነው በጣም እና እዛ አካባቢ መኪናም አይገባም። የ3-2 ቀን መንገድ በእግራቸው ሄዳቸው ነው የምትደርሱትና በጣም ብዙ ሰው ነበር። የጸለይን ይያለን አንድ አብሮኝ የሄደም ሰው አለ። እኔ አካባቢውን ብዙ ስለማላቅ የጸለይን ይያለን ሰዎች በመንፈስ ቅዱስ ተሞሉ። እና አንድ ትልቅ አርሶ አደር ናቸው። ገበሬው ነው አካባቢው፣ ያው የገጠር አካባቢ ነው። አንድ ሰውዬ በልሳን ይናገራል፣ ደግሞ ይተረጉማል። በልሳን ይናገራል፣ ራሱ ይተረጉማል። እኔ ሰማለሁ ይሄ ነገር ምንድን ነው ብዬ አጠገቡ ሄድኩኝ፣ አዳመጥኩት። እና በልሳን በጣም ብዙ ይናገራል፣ ይተረጉማል። ከዛ ጠየቅኩት። ህዝቡ በጣም እየጮኸ ነው፣ ሌላው ይሞል፣ በቃ ማንም ሰው ማንንም አይሰማም። ምንድነው የምትናገረው ብዬ የምትናገረውን ታውቀዋለህ ያልኩት፣ አይ እኔ ምንም አላውቅም አለ። በኦሮምኛ ነበር የምናወራው። ምንም አላውቅም አለ። ከዛ በኋላ እስቲ አዳመጥኩት። እሱ ህዝቡ ለሰውም የሚናገርም አይመስለውም፣ ለማን እንደሚናገርም አያውቅም። ዝም ብሎ ይናገራል፣ ይናገርና ይተረጉማል፣ ይናገርና ይተረጉማል። መልእክቱ ለጉባኤው መልእክት እንደሆነ ገባኝ ነኝ። ከዛ ህዝቡን ዝም በሉ አልኳቸው። በጣም ብዙ ትልቅ ጉባኤ ነው። ዝም አለ ህዝቡ። በላሁን ተናገር አልኩት። እና ልክ እሱ አንደኛው መልእክት ሲናገር እኔ ይህንን ያጠፋ ሰው እጁን ያውጣ፣ ማንም ሰው ማንንም አይመለከትም አልኩኝ ነበር ምለው። በዛ አካባቢ አንዱ የእሱ መልእክት ምንድን ነው? ከሰው ገንዘብ እንደይን ያልብር ተበድረ ያልመለስክ ሰው ብሎ በልሳን ደግሞ ይተረጉመዋል። ይህንን ያጠፋ ሰው እጁን ያሳየ፣ ማንም ሰው አይመለከትም፣ አይዞ አትፍር አልኩት። ከዛ እጁን አሳየኝ። እጄ ለዘውየው ንስሐ አስገብቼ መለሳለሁ ቀጥል አልኩት። እንደገና ሁለተኛ መልእክቱ የሚገርመው አንድ ሰው አለ የሰው በረት ውስጥ ገብተህ ገመድ የፈታ በዛ አካባቢ በምንድን ነው የምታሰበው? እንደ ጥንቆላ ነው የምታሰበው። ከሰው የሰውን ገመድ መፍታት ማለት ሌላ ችግር አለው አብሮት። ይሄን ያደረክ ሰው ንስሐ ግባ ይላል የሰራዊት ጌታ እግዚአብሔር አለ ሰው። ከዛ እጅ አውጣ እንደዚህ ያደረክ ሰው እኔ ባየው እንግዲህ አስቡ። እዛ እጅ ንስሐ አስገባዋለሁ ሰውዬው ተመልሼ እመጣለሁ። እንዲህ እያልን ወደ 3-4 መልእክት ተናገረ ሰውዬው። ይሄንን ለመጀመሪያ ጊዜ ነው ሰውዬው፣ ኤክሰርሳይዝም አድርጎ ማያውቅም፣ የመጀመሪያ ጊዜው ነው። እና መጨረሻ ላይ ከሽማግሌዎቹ ጋር አገናኘሁት። ጸልዩለት፣ እግዚአብሔር ትልቅ ነገር አድርጎላችኋል አልኳቸው። ከዛ አንድ ሴትዮ እንደዚህ ሆኖ ተመለስኩ ወደ መድረክ። በጣም ሰው እግዚአብሔርን ፈራ። የኔም ጉዳይ ሊነገር ነው፣ የኔም ጉዳይ ሊነገር ነው የሚል ፍርሃት ጉባኤው ላይ መጣ። እና አንድ አሮጊት መድረክ አካባቢ ትዝ ይለኛል፣
ይሄ ሰሊጣ ይላሉ በኦሮምኛ ምን ማለት መሰላችሁ የት ልግባ የት ልግባ የት ልግባ ይላሉ እና የሳቸውም ገና የሚነገር ነገር ያለ መሰላችሁ ሳቸው የት ልግባ ይላሉ ማማ አልኳቸው ምን ያጠፉት ነገር አለ እንደልኳቸው አይ ምንም አላጠፋው ምን አይ አይ ፍሯታ አለ አልኳቸው እና አበረታታው ጸለይኩላቸው ላቸውና የእግዚአብሔር መንፈስ ሲመጣ ጉባኤው እግዚአብሔርን በመፍራት ይሞላል አሜን በሉ እግዚአብሔር በኃይሉ በክብሩ ላይ ከፍ ይላል ወገኖች ሰዎች ሁሉ እግዚአብሔርን ያከብራሉ አሮጊቷ እኮ እግዚአብሔርን ፈርተው እኮ ነው ማንንም አይደለም ስሙ ይባረክ እ ዝም ብሎ መመላለስ የለም ወገኖች እግዚአብሔር መምጣት ሲጀምር በጉባኤያችን ላይ እ ሰው ሁሉ በፍራት በመንቀጥቀጥ ራሱን ጠብቆ ነው የሚኖረው በንጽህና እግዚአብሔርን ያከበረ ክብር ለማን ይሁን ስለ እግዚአብሔር ይሁን በሉ ሃሌሉያ በግልና በጋራ ታድሶ በሚሆንበት ጊዜ በግልና በጋራ ስለ ኃጢአት በእግዚአብሔር ፊት መውደቅ ይሆናል ኮንፌሽን ያመጣል ታድሶ ሲሆን ወገኖቼ ኮንፌሽን ያመጣል ሪፔንተንስ ያመጣል መመለስን ያመጣል መውደቅን ያመጣል መፍራትንም ያመጣል በቤተክርስቲያን ውስጥ ሰዎች እንደፈለጉ ኃጢአትን እየሰሩ መለማመድ አይችሉም ኖ ሞር ሲን ከዛ በኋላ ታድሶ በሚሆንበት ጊዜ ታድሶ ሲሆን ስለዚህ ታድሶ ይምጣ አሜን በሉ ሃሌሉያ በመታዘዝ የተሞላ ህይወት ይኖራል እግዚአብሔር በመካከላችን በሚሆንበት ጊዜ አዲስ ህይወት ይከተላል ይጀምራል አዲስ ህይወት የሚጀምርበት ታይም ይሆናል ወገኖች ስለዚህ አንዳንድ ጊዜ እግዚአብሔርን በድለን ማይሰማን ከሆነ ራሳችንን ቼክ ማድረግ አለብን አለ ወይ በጉብኝት ውስጥ አለ ወይ መንፈሱ በውስጥ አለ ወይ ብሎ ቼክ ማድረግ ያስፈልጋል ያን ጊዜ ዌልስ ሪቫይቫል አንዳንዶች አስተዋቃላችሁ በያስባለው የዌልስ ሪቫይቫል ጀማሪ ኢቨን ሮበርት የሚባል ሰው ነው በአውሮፓ ውስጥ ዌልስ በመትባል ትንሽዬ ከተማ ውስጥ በ1904 እስከ 1905 በነበረው አንድ አመት ውስጥ ከመቶ ሺህ የማያንሱ ሰዎች ወደ እግዚአብሔር መንግስት ተጨመሩ within 1 year በአንድ አመት ውስጥ በደንብ ስሙኝ ከመቶ ሺህ የማያንሱ ሰዎች ወደ እግዚአብሔር መንግስት በሱ አገልግሎት ተጨመሩ ይህ ሰውዬ እግዚአብሔር ራሱ ለሰው የሚገልጠው እንዴት ነው የሚል ጥያቄ ነበረው እነዚህ ሰዎች የሚረዳ ሰው ቢኖር ጥሩ ነው አጠገባቸው አትሊስት እየጨረስኩ ነው ያለሁት በትርጉም ማለቴ ነው ማከላቸው ሞቲ ብትቀመጥ ና እግዚአብሔር ራሱን ለሰው የሚገልጠው እንዴት ነው የሚል ጥያቄ ነበረው ማለት ሰው ብያቸዋለሁ ሮበርት የሚባል አሳጥሩና ኢቨን ሮበርት የሚባል ሰው መልስ አገኘ በጸሎት ነው የሚል መልስ አገኘ እግዚአብሔር ሾው አፕ ያረጋል ለሰው አዎ በምን ነው በጸሎት ነው ስለዚህ ሁሉ ጊዜ ኢቨን ሮበርት ኤቭሪ ዴይ ጧት ጧት ከ 1 ሰዓት ኤኤም ጀምሮ እስከ 5 ፒኤም ድረስ ይጸልያል አራት ከተታይ ሰዓታት በየቀኑ ሳይቋረጥ ጣፋጭ እንቅልፍ ሳን ነው አይደል ያሳት ይሄ ሰው ግን ያ ሰዓት ለሱ የጸሎት ጊዜው ነበር በዚህ ሰው አገልግሎት ጊዜ 100 ሺህ ሰዎች በአንድ አመት ወደ እግዚአብሔር መንግስት መጨመር ብቻ አይደለም ወገኖች የሚገርማችሁ ትንሽ የመንደርና ትንሽ ከተማ ነች ከተማዋ
መጠጥ ቤቶች በዚያን ዘመን ተዘጉ። በዛ ከተማ ውስጥ ድራጊስቶች ወደ እግዚአብሔር መንግስት ተመለሱ። ሰዎች በየመንገዱ ከሶስት ሰዓት ኤኤም ጀምሮ እየወደቁ ያለቅሳሉ። ወደ እግዚአብሔር የመመለስ መሻት በየስትሪቱ በየጎዳናው። በአብያተ ክርስቲያናት መካከል የነበረው ልዩነት ፈርሶ ሰዎች ሁሉ በአንድነት ማምለክ ጀመሩ። በዚያን ዘመን ኃይለኛ የሆነ ትራንስፎርሜሽናል ሙቭመንት ነበር የተካሄደው። ይሄ ዛሬ 100 ዓመት አካባቢ ማለት ነው። እግዚአብሔር ሸዋፕ ሲያደርግ ለበረከት እንሆናለን። አሜን አትሉም? እግዚአብሔር ሸዋፕ ሲያደርግ፣ እግዚአብሔር ሲመለስ ለብዙዎች በረከት እንሆናለን። ለበረከት ሃሌሉያ። ለሰፈር ለጎረቤት በረከት ትሆናለ። ለቤተሰብ በረከት ትሆናለ። ለልጆች በረከት ትሆናለ። ለሀገር በረከት ትሆናለ። ካንደበት የሚወጣው ቃል ያማረ ቃል ነው። የሚያንጽ የፈውስ ቃል ይሆናል። ከህይወትሽ ከህይወት የሚፈልቀው እዚህ ቆሮ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ ሲናገር በኔ የሚያምን መጽሐፍ እንደሚል ከህይወቱ የውሃ ወንዝ ይፈልቃል አለ። የህይወቱ ውሃ ወንዝ ምን ይሆናል? ይፈልቃል። ሃሌሉያ። ከውስጣችን የህይወት ውሃ ወንዝ ምን ይሆናል? ይፈልቃል። እግዚአብሔር ሸዋፕ ያርግልን። ይመለስልን አይደል? ይምጣ ፊቱ። ትፈልጉታላችሁ? ትፈልጋላችሁ? ከተባበረን እግዚአብሔር በመካከላችን ይመጣል። ወገኖቼ ሁሉ ሰው ከተስማማ፣ ከተጠማን፣ ከራበን እግዚአብሔር ሆይ ታስፈልገናል፣ ለዚህ ምድር ፈውስ አድርገን ብለን ከጮህን አምላካችን እግዚአብሔር ከኛ ጋር ይሆናል። ስሙ የተባረከ ይሁን። መንፈስ ቅዱስ በመካከላችን ዛሬም አለ፣ በኃይል ደግሞ በመካከላችን ያልፋል። ተጠሙ ወይን ጌታ ፈልጉት ወገኖቼ። የዳዊት ዘመን ወርቃማ ዘመን ነው ወገኖቼ። ሰዎች ያረፉበት ዘመን ጎልደን ኤጅ ይባላል። ወርቃማ ዘመን ወርቃማ ዘመን የሚያመጣው ወገኖቼ የነገስታት መቀያየር አይደለም፣ ቀና ሰዎች መምራታቸው ነው። ቅኖች እግዚአብሔርን ሲፈልጉ ጊዜው ያን ጊዜ ወርቃማ ይሆናል፣ ጎልደን ኤጅ ይሆናል ወገኖቼ። ጎልደን ኤጅ ወርቃማ ጊዜ እግዚአብሔር ሲመለስ ነው ወርቃማ ዘመን የሚሆንልን። ሃሌሉያ። እግዚአብሔር ይመለስልን ወገኖቼ። ወርቃማ ዘመን ማለት እኮ ወገኖቼ በመንፈሳዊ ህይወታችን ወደ እግዚአብሔር የተመለስንበት ሰዓት ነው። ሌላ ጉዳይ ነው፣ ሌላ ትርጉም የለው። ወርቃማ ዘመን ማለት ለኔና ለእናንተ ሪፍሬሽ የሆንበት ጊዜ፣ ታድሶ ያገኘንበት ጊዜ፣ በህይወታችን እርምጃ የተጀመረበት ተርኒንግ ፖይንት በህይወታችን የሆነበት ሰዓት ነው። የሆነ አዲስ ልምምድ የጀመርንበት ሰዓት ነው። እሱ ነው ወርቃማ ዘመን ማለት። ያኛውማ አሮጌ ነው። አሮጌውን እግዚአብሔር ከኛ ያርቀው። አንዳንድ ጊዜ አሮጌ ወደ ህይወታችን ሊመለስ ይፈልጋል እንደገና። ስለዚህ ወገኖቼ ወርቃማ ጊዜ ወደ እግዚአብሔር መመለስ ነው። ህይወታችን ያማረ ይሁን። አሜን በሉዋ። ከግል ነው የሚጀምረው፣ ከእያንዳንዳችን። አንዳንድ ሰው አምስት ደቂቃ አብራችሁ መሰንበት አትችሉም። አምስት ደቂቃ አብራችሁ ማሳለፍ አትችሉም። ሰውየው ከሰይጣን ጋር የዋለን እስኪመስላችሁ ድረስ፣ ጎረቤቱ ሰይጣን ነው ወይ እስክትሉ ድረስ ግራ ይገባችኋል። ከኢየሱስ ጋር የዋለ ግን ኢየሱስን ይመስላል። ሃሌሉያ። ከማን ጋር እንዋል? ከኢየሱስ ጋር። ከኢየሱስ ጋር አይጨንቃችሁም? አንዳንድ ሰው ስትጨብጡት አብራችሁ ስትቆዩ አምስት ሶስት አራት ደቂቃ ከመቼው ብለየው አትሉ? አይመቻችሁም?
ወርቃማ ህይወት ያላቸው ሰዎች ግን ወገኖቼ ጣፋጭ ነው ህይወታቸው፣ በረከት ነው ህይወታቸው። ባሏ ለባሏ ጣፋጭ ትሆናለች፣ ለሚስቱ ጣፋጭ ይሆናል፣ ለጎረቤቱ ጣፋጭ ይሆናል። ወርቃማ ህይወት ከኔና ከናንተ ነው የሚጀምረው። ጎልደን ኤጅ የመንፈሳዊ ተሐድሶ ውጤት ነው። ስሙ ይባረክ። እግዚአብሔር በህይወታችን አላማው ድንቅ ነው። ሃሌሉያ። ጌታችን ኢየሱስ ክርስቶስ ሲናገር ባሮጌ አቁማዳ ውስጥ ምን አይጨመርም? አዲስ ወይን ጠጅ አይጨመርም። ኢየሱስ ክርስቶስ ሊናገር የፈለገው በህይወታችን አዲስ ሲሆን መንፈስ ቅዱስ ሁሉ ጊዜ ይፈሳል። ሃሌሉያ። እስቲ አሜን በሉ። ህይወታችን አዲስ ሲሆን መንፈስ ቅዱስ ሁሉ ጊዜ እንደ ጅረት ወደ ህይወታችን ይፈሳል። ሃሌሉያ። የእግዚአብሔር መንፈስ ያለማቋረጥ ይፈሳል፣ ያለምንም ተጽኖ። ሁለቱም ይጣበቃ። አዲሱ የወይ ጠጅ በአዲሱ አቁማዳ መጨመር አለበት አለ ጌታ ኢየሱስ ክርስቶስ። ስለ ወይ ጠጅ ገዶት አይደለም፣ ስለኔና ስለናንተ ህይወት ገዶት ነው ጌታ የሚናገረው። ስሙ ይባረክ። አይሰራም ወገኖቼ። ባሮጌ ማንነት የእግዚአብሔር መንፈስ አይገለጥም። ባሮጌ አካሄድ የእግዚአብሔርን ክብር አናይም። ባሮጌ አስተሳሰብ የእግዚአብሔር ክብር በዚህ መድረክ ላይ አይገለጥም። ሰዎች ሁሉ እግዚአብሔርን ሊፈሩ ይገባል። በቤታችን መጀመር አለበት። እኔ እዚህ ቆሜ ስለ ጮኩ አይደለም። ከዛሬ ጀምሮ በእያንዳንዳችን ቤት ውስጥ ወገኖቼ እግዚአብሔርን መፈለግ መጠማት መራብ ያስፈልገናል። ናይ ጥንቱ ኢየሱስ በሉት ይመጣል። እሱ ናይ ጥንቱ ኢየሱስ ገና በጥዋቱ ያገኘኸኝ ዛሬን ያረጀው አንተ አላረጀህም በሉት። እሱ አለ በዙፋኑ ላይ። ስሙ ይባረክ። ሃሌሉያ። አሜን በሉ። እሱ አላረጀም። ሁልጊዜ አዲስ ነው የጌታ የተሐድሶ ትኩረቱ እግዚአብሔር ነው ማዕከል ወገኖቼ፣ ማንም አይደለም። ታድሶ በሚሆንበት ጊዜ ማዕከል የሚሆነው መከበር የሚሆንለት የሰራዊት ጌታ እግዚአብሔር ብቻ ነው። ከዚህ ውጪ ታድሶ አይደለም። ትኩረቱ ሰዎች አይደሉም። ትኩረቱ እንደዚህ አለች ካትሪን ኩልማን የምትባል ታሪኳን ታውቃላችሁ ያስባላ እንዳላችሁ። በጣም ብርቱ የእግዚአብሔር ሴት ናት። እኔ አለች ስታሩ ኢየሱስ ነው አለች። እኔ ስታር አይደለሁም በዚህ በሂሊንግ አገልግሎት ውስጥ አለች። የፈውስ አገልግሎት አላት። እኔ ስታር አይደለሁም ስታሩ ኢየሱስ ነው አለች። በዚህ ዘመን ሰዎች ናቸው ስታር፣ ሰዎች ናቸው ክብርን የሚወስዱት። የሚገርማችሁ ሐዋርያው ጴጥሮስ ወደ እነ ቆርኔሌዎስ ቤት በሄደ ጊዜ ምዕራፍ 10 ሐዋርያ ሥራ ምዕራፍ 10 ላይ ቆርኔሌዎስ በጴጥሮስ እግር ላይ ወደቀ ይላል መጽሐፍ ቅዱስ። ሰገደለት ይላል። ጴጥሮስ ሸሸ። ኖ ይሄ የሚገባው ክብር ለኢየሱስ ብቻ ነው አለ። ተነስ አለው። ተነስ፣ እኔ እንዳንተው አይነት ሰው ነኝ። ክብር የሚገባው ለሰራዊት ጌታ ለእግዚአብሔር ብቻ ነው አለ። በዚህ ዘመን ሰዎች ክብሩን እየተሻሙ ነው ያሉት። ክብር የሚገባው ለጌታ ነው። እኛ ጫማ አናስምም፣ መጽሐፍ ቅዱስ አናሸክምም። ክብር የሚገባው ለኢየሱስ ብቻ ነው ወገኖች። ተሐድሶ በሚሆን እውነተኛ ተሐድሶ ሁልጊዜ ትኩረቱ የሰራዊት ጌታ እግዚአብሔር ነው። ማዕከሉ የሰራዊት ጌታ እግዚአብሔር ነው ሁልጊዜ ወገኖች። ስለዚህ እንደዚህ አለች እሷ፣ እኔ የሂሊንግ አገልግሎት አለኝ፣ የሚፈውሰው ግን የሰራዊት ጌታ እግዚአብሔር ነው አለች። ኃይል የእሱ ነው። እኔ አንድም ቀን ሰውን ፈውሼ አላቅም አለች። ምን አይነት እውቀት ነው? ምን አይነት ሀምብልነት ነው? እኔ አንድም ቀን ሰውን ፈውሼ አላቅም። ቪዲዮውን መስማት ትችላላችሁ ፈልጋችሁ፣ ወይም መጽሐፉን አንብቡ። ጋርስ ጀነራል የሚባል አንድም ቀን ሰው ፈውሼ አላቅም አለች። ቺ ሴት በ14 ዓመቷ ነው ኢየሱስ ክርስቶስ በሕይወቷ በመንፈስ ቅዱስ የሞላት። ቲን ኤጀር እያለች
14ኛ አመቷ ላይ ልጆና ከዛ በኋላ እንደምንገራችሁ ታሪኳን ከዛ በኋላ እንዴት እንደውም ቆላቅም ወደቅኳለ ሼክ አረጋኛለች መንፈስ ቅዱስ ወደቅኩ ከዛ አንድ ጓደኛ ያለች መጣ አልገባትም አይዞሽ አይዞሽ ብላ ታዝናናኛለች አለች እኔ የነካኝ መንፈስ ቅዱስ ነው አለች እኔ ማን ምን የሆነ ሀዘን ኖሮብኝ አይደለም አልገባትም እሷ ከዛ በኋላች ልጅ ሃይ ስኩል እንኳን አልጨረሰችም የህቷ ባል ሂሊንግ አገልግሎት አለው ሌላ ስቴት እና ከነዚህ ቤተሰብ ጋራ እየዞረች ይሄንን የሂሊንግ አገልግሎት ታያለች ይሄ በሚሆንበት ጊዜ እሷ ግን የነሱ ልጅ ነበር የምትሸከሙ የህቷ ልጅ ትዞራለች ግን በየስቴቱ ከነሱ ጋራ ወደ ደንቨር ሙቭ ታረጋለች ሚዙሪ የሚባል ስቴት ልጅ ናት ልጅቱ ወይም ደግሞ ሴትየዋ ካትሪን ኩልመን ወደ ደንቨር ሙቭ ስታረግ አንድ ሰው ይጋብዛታል አገልግሎት every sunday afternoon healing አገልግሎት አለው እና ይጋብዛታል እዛ ላይ አያትና አብረው ብዙ ጊዜ ማገልገል ጀመረች እና ሊያገባት ፈለገ በምንም መልኩ ይሄ ሰው እንዳታገቢው ተብላ ተመከረች እንቢ አለች ካትሪን ኩልመን ብዙ ተመከረች እንቢ አለች አገባችሁ የሚገርማችሁ ከዛኑ ሰዓት ጀምሮ ሰርሞኒው ተካሂዶ ወደ ሃኒሞን ይሄዱ ይያሉ ማልቀስ ጀመረች ካትሪን ኩልመን በጣም ሪግሬት አደረገች within a fraction of hours ማለት እኮ ነው ማግባቷን ቃል መግባቷን ማለት ነው ቃል ኪዳኑ ባንድ ቀን ማለት እኮ ከዛ በኋላ ሩም ውስጥ ገብተው እሷ ታለቅሳለች ኦሬዲ ቃል ገብታለች ቃል ኪዳን አርገዋል በቃ አግብታለች ማልቀስ እንጂ ሌላ ምንም መፍትሄ አልነበረም ታለቅሳለች እንዲህ ያሉ መረወር ጀመሩ እንደዚህ አለች ያለ ጌታ ፈቃድ መሄድ የመጨረሻውን ዋጋ ነው ያስከፈለኝ ፔኒ ነው ያስከፈለኝ ምንም ሳይቀር አለች ምንም ሳላስቀር እያንዳንዷን ዋጋ ነው የከፈልኳለች ትዳር ሳይሆን ሲሆን ነው የሆነብኛለች ፈታችሁ እግዚአብሔር ቸር ነው እንደገና ጊዜ ሰጣት እንደገና እድል ሰጣት ሪቫይቭ አረገች ህይወቷ እንደገና ለመለመ ወገኖቼ አገልግሎቷ እንደገና ለመለመ አንድ ስቴት ተጋበዘች ስቴቱ ስም ጠፍቶብኛል አሁን አላስታውሰው ተጋብዛ በሚገርም ሁኔታ አገለገለች እግዚአብሔር አብሯት ሆነ ከዛ እንደዚህ አለች ቸርቹ ፕሊስ ፓስተር ሁኝልን አትጂብን አሏት ኖ እኔ ዲቮርስ ያረኩ ሴት ነኝ አላገለግላችሁም እኔ ፓስተራችሁ ልሆን አልችልም አለች እንደዚህ አሏት እኛ የምናውቃት ካትሪን ኩልማን እቺ ናት ያቺኛዋን አናውቅም አሉ አሜን አትሉም ለዚህ ያቺኛዋን ካትሪን ኩልማን ዲቮርስ ያደረገችውን አናቃትም የምናውቃት እቺ ነው አንቺ ልትሆኝልን ይገባል አላት በቃ ፓስተር ሁኝልን አንለቅሽም ያችኛውን አናውቅም አሉ። በስንት መከራኛ ወገኖች በተለይ ኢትዮጵያ ቤተክርስቲያን ስንት ሰዎችን ወግረን ገለናል ምረት ማድረግ አቅቶን ማዳን ሲገባል በትንሹም በትልቁም ስንቶችን ከቸርች ውስጥ አባረናል እኮ እኔና እናንተ እኔ ይሄን ታሪክ ስሰማ ራሴን ያየሁን ብዙ ዘመን እከሌ ብዬ አላስታውስም ብዙ ዘመን በመሪ በአመራር ላይ አገልግያለሁ መሪ ሆኜ እከሌ ብዬ አላስታውስም ሁለት ለማግናገር ግን ሰዎችን ጀነራላይዝ በማድረግ ከቤተ ክርስቲያን ውስጥ አገልግሎታቸውን ያጨለምንባቸው ሰዎች ብዙ አሉ ከኔ ጀምሮ እግዚአብሔር ይራራል እግዚአብሔር እንደ ሰው አይደለም ወገኖች እና እግዚአብሔር ህይወቷን እንደገና አደሰ አገልግሎቷን አደሰ እግዚአብሔር የሚራራ ልብና መንፈስ ያብዛልን አሜን ወደ መጨረሻው ልምጣ ታድሶ እግዚአብሔርን ይገልጣል ሁለተኛ ዜና ላይ ቀደም ያነበብኩት ቃል አለ ጨርሻለሁ ምዕራፍ 12 ላይ ቀደም ያነበብኩላችሁ ምዕራፍ 7 ላይ ቅርታ በዚህ የሚጸለየው ጸሎት እኔ ሰማለሁ እናንተ ምን ከሆናችሁ ከተመለሳችሁ ሰማችኋለሁ
እስቲ እግዚአብሔር ይሰማናል በሉ። የሚሰማችሁ እንደሚሰማችሁ መጣምሉ ጆቻችሁን አንሱልኝ። ሁለቱም ነው ምጃችሁ ከይቅርታ ጋር ሁለቱም ይነሳ እንደሚሰማችሁ የምታምኑ። ሃሌሉያ! እግዚአብሔር እነዚህ ልጆች ይባርክ። መንፈስ ቅዱስ እነዚህ ልጆች ይባርክ። ይባርካችሁ። ሃሌሉያ! ባርኮቱ ይፍሰስባችሁ። ሃሌሉያ! ታድሶ ሲኖር ራስን በእግዚአብሔር ፊት ማዋረድ ይሆናል። ማጠቃለያ ሐሳቦች ናቸው። ታድሶ ሲኖር ራስን በእግዚአብሔር ፊት ማዋረድ ይሆናል። ታድሶ ሲኖር በጸሎት መትጋት ይሆናል። ስንፍና የለም በጸሎት። እግዚአብሔር ጸሎት ህይወታችሁን ያለምልመው። አሜን በሉ። የደከማችሁ ሰዎች ከዛሬ ጀምሮ የጸሎት ህይወታችሁ ይፈወሳል። ታድሶ ይሆናል። መሰውያችሁ ይታደሳል። ወገኖቼ ማንነትን በእግዚአብሔር ፊት መጣል ይሆናል። ታድሶ ሲሆን ሲኖር ማንነትን በእግዚአብሔር ፊት መጣል ይሆናል። ታድሶ በሚሆንበት ጊዜ ከክፉ መመለስ ይሆናል። ከክፉ ነገር ሁሉ መመለስ ይሆናል። ታድሶ በሚሆንበት ጊዜ ከእግዚአብሔር ጋር በሰማያዊ ስፍራ መቀመጥ ይሆናል። ሁሉን ትንቃለህ። ህይወትን እግዚአብሔር ሲያድሰው፣ የእግዚአብሔር መንፈስ ህይወትን ሲጎበኝ፣ ወገኖቼ ወይ ወንድሞቼ እህቶቼ ታላላቆች ታናናሾች፣ ትንቃላችሁ። ያለምን ነገር ቀላል ይሆንላችኋል። በሰማያዊ ስፍራ አስቀምጠን ይላል ጳውሎስ። እግዚአብሔር ከክርስቶስ ጋር በላይ አስቀምጠን። ሁሉን ነገር ትንቃለህ። ያለምን ነገር ምናምንቴ ነው ትላለህ። የከበረው የሚሆነው ማን ነው? የሰራዊት ጌታ እግዚአብሔር ብቻ ይሆናል። የሱ ብቻ። ሃሌሉያ! ስሙ ይባረክ። ደስ ይለኛል በዚህ ጌታ፣ ሁሉን የሚያስንቅ ጌታ። ሁሉን እንደ ቀላል እንድትቆጥር፣ ወርቅ ቢሆን ምን ቢሆን ለአንተ ቀላል ይሆናል። አይነጻጸርማ ከኢየሱስ ጋር። ሃሌሉያ! ስሙ ይባረክ። ክብር ለኢየሱስ ለዘላለም ይሁንለት። ለዘላለም እስከ ዘላለም ለአምላካችን ለእግዚአብሔር በዙፋኑ ላይ ይሁንለት። እንቁም። ጸልያለን። ጸልዩ እስቲ። እግዚአብሔር በዚህ ምሽት በታላቅ ብርሃን በታላቅ ኃይል በዚህ ጉባኤ ውስጥ እንዲያልፍ። ያልፋል ጌታ። አሜን። ቆመን እንጸልያለን። ሃሌሉያ! ገናናው ኢየሱስ ቃሉን እግዚአብሔር ያከብራል። ያክብር ጌታ ቃሉን። ቃሉን በማክበር በመካከላችን ያልፋል። ይሄን አገልግሎት የዛሬም ሳምንት በሚቀጥሉት ሁለትና ሶስት ሳምንታቶች እንቀጥላለን። እግዚአብሔር በሚገርም መንገድ ህይወታችንን በቃሉ ይቀርጻዋል። በመንፈስ ቅዱስ በመካከላችን ያልፋል። የእግዚአብሔር ቃል ቤታችንን ያጠራዋል። የእግዚአብሔር ቃል ታድሶ ያደርጋል። የእግዚአብሔር ቃል ያንተን መሰውያ ያንቺን መሰውያ ያድስልሻል። ያምልኮ መሰውያ ይታደሳል። የልጆች ያምልኮ መሰውያ ይታደሳል። ያንተ አገልግሎት ይታደሳል። ያንቺ አገልግሎት ይታደሳል። ህይወት ይታደሳል። ራዲያን ረሞ ማትሬ ካላባጀ ገለቦስ። ጸልዩ። በልሳኖቻችሁ የምትችሉ ቋንቋውን ያላችሁ ሰዎች አውጡት። የተዳፈረው ነገር ይገለጣል። ዝማሬ ይገለጣል። የተንጠለጠሉ መሰንቆች ይወርዳሉ። ወገኖቼ የተቀመጡ መሰንቆች ይነሳሉ። ክራሮቻችሁ እንደገና ይዘምራሉ። ሃሌሉያ! ራክሌቤር ደነመጀ ገለቦስ ሶባጋንዲያ ረባጋንያ ማትሬከሌቤራ ማሴከንያ ለቦ ሶማጀካንዲያ ረባጋለቦስ ሜክሌቤር ደነመጀ ገለቦስ ሮክሌቤር ደነመጀ ገለቦስ። እናገራለሁ የሰራዊት ጌታ እግዚአብሔር በቃል መሰረት ጸልያለሁ። ይሄ ጉባኤ በኢየሱስም ታድሶ ይሁንለት። ይሄ ጉባኤ እንደ ቃል ይሁንለት። ታድሶ ይሁን። ታድሶ ይሁን። ታድሶ ይሁን። ጉበኝት ይሁን። ጉበኝት ይሁን። ሶማጋንዲ አረባ ሜክሌበር ደነመጀ ገለቦስ። በድንገት ጌታ ይመጣል። በድንገት ኢየሱስ ይመጣል። በድንገት ኢየሱስ ወደ ደጅ ይመጣል። ወደ ቤት ይገባል።
ወደ ማደሪያ ይገባል ወደ አልጋ ይመጣል በለሊት ይመጣል ሃሌሉያ ሰይማ ጸልዩ ጸልዩ ጌታ በመካከላችን አለ ሃሌሉያ የሰራዊት ጌታ እግዚአብሔር በዚህ አለ የሰራዊት ጌታ በዚህ አለ ወገኖቼ በነጻነት ጸልዩ መንፈስ ቅዱስ በእናንተ ላይ ከመጣ አትፍሩ ባጠገባችሁ ያለው ሰውንም አትመልከቱ ጌታ ይመጣል ወደ ህይወት የሚከብድ የእግዚአብሔር እሳት እሳት በአንተ ላይ ይመጣል ብርሃን በህይወት ላይ ይመጣል እንደ ዝናብ በአንተ ላይ ይወርዳል እንደ እሳት በአንተ ላይ ይመጣል ጸልዩ ጸልዩ በልሳኖቻችሁ ጸልዩ በልሳኖቻችሁ ሃሌሉያ እግዚአብሔር ታላቅ ነገር ያደርግልናል እግዚአብሔር ታላቅ ነገር ያደርጋል እሱ ማሁን ይበቅላል በአምባሳደር ይሆናል በሲያትል ላይ ይሆናል በዚህ ከተማ ላይ ይሆናል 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 ካንተ ካንቺ ይጀምራል ይሆናል አሜን ይጀምራል ካንተ ይሆናል ካንተ ጀምሮ ወክላባራዲያ ሶማካን ዲያራባ ጀገላቦስ ሰይክላን ሶማካን ዲያራባ ማልዶሮ ለበካናማስ ወካል ደርደለሞሪያ ሰማጀካንዲያ ለርደነ ሜጀገላቦስ ለሳናት ይምጡ አዲስ ቋንቋ ይጀምር ትንቢት ይምጣ የፈውስ አገልግሎት የመገለጥ አገልግሎት ታምራት ይሁን ጸልዩ ጸልዩ ጌታ ያልፋል ጌታ ያልፋል ጌታ ያልፋል ጌታ ይገለጣል ጌታ ይገለጣል ሶክላባራ ደቦስ ሶኛጋን ዲያራባስ ሬክሌበረ ደቦስ ራማጀጋላቦስ ሬክሌበር ደነማጀጋላቦስ የጌታ መንፈስ በጌታ በኢየሱስም የእግዚአብሔር መንፈስ በጌታ በኢየሱስም በዚህ ጉባኤ ላይ ይምጣ ሰዓት ይምጣ ሰዓት ይምጣ ሰዓት ይምጣ በጌታ በኢየሱስም በወንዶችና በሴቶች ባሪያዎች ላይ ክብር ይምጣ በዚህ ጉባኤ ላይ ክብር ይምጣ በጌታ በኢየሱስም ክብር ይሁን በዚህ ክብር ይሁን በዚህ አምልኮ ይሁን ስግደት ይሁን ጸልያለሁ በጌታ በኢየሱስም ጸልያለሁ በጌታ በኢየሱስም በኢየሱስም በወንድሜ ላይ በጌታ በኢየሱስም በምህረቱ ላይ በኢየሱስም ጸጋ ይምጣ በጌታ በጸልያለሁ ሌላ መንፈስ ሌላ ክብር ይምጣ በጌታ በኢየሱስም ይምጣ በጌታ በኢየሱስም ራክሌበር ደነማጀጋላቦስ ራባሬዲያ ሜክሌበር ደነማጀጋላቦስ ሮማጋንዲያ ራባጀጋላቦስ ሬዲያ ራባ ጸልይ ጌታ መንፈስ ባንተ ላይ ወንድሜ ያንተ እጅ በኢየሱስ ክርስቶስም በሱ ላይ ሁን በጌታ በኢየሱስ በምህረቱ ላይ በጌታ በኢየሱስ በምህረቱ ላይ በጌታ በኢየሱስ ወስ ይነቃቃው እሱ የተዳፈነ ነገር ይውጣ ይነሳ በጌታ በኢየሱስ ጸጋው ይገለጥ በጌታ በኢየሱስ ጸጋው ይገለጥ በጌታ በኢየሱስ ጸልያለሁ በኢየሱስ ዘ ማይቲ ኔም ኦፍ ጂሰስ ዘ ማይቲ ኔም ኦፍ ጂሰስ ሃሌሉያ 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 የስ መንፈስ ቅዱስ የስ መንፈስ ቅዱስ ወንድሜ በኢየሱስም ሰዓት ይምጣ በሱለ ሰዓት በኢየሱስም ሰዓት በጌታ በኢየሱስ እንደነበልባል ሰዓት እንደነበልባል ሰዓት በወንድሜ ላይ ይምጣ በጌታ በኢየሱስም ሮክላባራ ደቦስ ጸልዩ የጌታ መንፈስ በመካከላችን አለ ይምጣ በጌታ በኢየሱስም ይምጣ በጌታ በኢየሱስም ሰዓት በጌታ በኢየሱስም ሰዓት በኢየሱስም the mighty name of Jesus ሰዓት በጌታ በኢየሱስ ሰዓት በጌታ በኢየሱስ ሰዓት በኢየሱስም ጌታ ሆይ ቆሻሻውን የሚጠርግ ያንተ እጅ በወንድሜና በእቴ ላይ ይምጣ ይምጣ እጅ ይምጣ እጅ ይምጣ እጅ ይምጣ በጌታ በኢየሱስም እጅ ይምጣ የሚያናውጥ እንደገና የሚያቆም እንደገና የሚያጸና ሃሌሉያ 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 ሽማግሌዎች እየሄዳችሁ ጸልዩ እስቲ እየረዳችሁ ሽማግሌዎች እየሄዳችሁ ጸልዩ አብራችሁ ጸልዩ ለወገኖች ጸልዩ እጃችሁን እየጫናችሁ እግዚአብሔር ኃይል ያደርጋል ይነሳሳል መንፈሳቸው ይነቃቃል ጉልበታቸው እንደገና ታድሶ በዚህ ቤት ይሆናል
ታድሶ ይሆናል በጌታ በኢየሱስም ታድሶ በኢየሱስም ታድሶ በኢየሱስም ታድሶ እንደገና መገለጥ እንደገና መውጣት እንደገና ሰብሮ መሄድ እንደገና ሰብሮ መውጣት በኢየሱስም ይሁን ይሁን በጌታ በኢየሱስ ይሁን በጌታ በኢየሱስ ይሁን በጌታ በኢየሱስ የያዛቸው ነገር በኢየሱስ በእሳት ይበላ እሳት ይብላው ሃሌሉያ በዝምታ ላይ እሳት ይምጣ በወንድሜ ላይ እሳት ይምጣ ይምጣ እሳት የቀድሞው እሳት የቀድሞው ክብር የቀድሞው ኃይል ያለማመልካቸው ዛሬም ይገለጥ ለጌታ ጸለይኩ በጌታ በኢየሱስ ጸለይኩ በጌታ በኢየሱስ የሚራገፈው ረግፎ ክብር ይሁን በቤታቸው ክብር ይሁን በቤታቸው በህይወታቸው በአገልግሎታቸው ሃሌሉያ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የክብር አምላክ የናዝሬቱ ኢየሱስ የክብር አምላክ የናዝሬቱ ኢየሱስ በኢየሱስ ክርስቶስ በናዝሬቱ በኢየሱስ በናዝሬቱ በኢየሱስ በናዝሬቱ በኢየሱስ በኢየሱስ ክርስቶስ በወንድሜ ላይ ክብር ይሁን ክብር ይሁን ክብር ይሁን በኢየሱስ ክርስቶስ በኢየሱስ ክርስቶስ እጅም ጣበህቴ ላይ እጅም ጣበህቴ ላይ ማማደረህን ቅዱስ ሌላ ክብር ለልየን በኢየሱስም ህይወት ያገኛት መንፈስ ያገኛት ክብር ያገኛት ነገታ ጸጋ በኢየሱስም ጸጋ በጌታ በኢየሱስም ጸጋ በኢየሱስም የመንፈስ ቅዱስ ብርሃን ይብራ በህይወቷ ላይ ይብራ በኢየሱስም ህይወቷ ላይ ያጨለሙ ሚላኩ በኢየሱስም ይወድቁ ይሁን ኢየሱስ ክራባዳ ባራዳቦስ ሮካንዲ አራባጀ ገለቦስ ራማና አራባጀ ገለቦስ ሃሌሉያ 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 ኢየሱስ ኢየሱስ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ የክብር ጌታ ኢየሱስ በኢየሱስ ስም ተለሽ ላይ ክብር ይምጣ በጌታ በኢየሱስ በወንድሜ ላይ በኢየሱስ ስም በልጆቻቸው ላይ በቤታቸው ላይ በትዳራቸው ላይ በአገልግሎታቸው ላይ በኢየሱስ ስም ሰዓት ይምጣ ሰዓት ሰዓት በኢየሱስ ስም ሰዓት በኢየሱስ ስም አሮጌውን የሚያስነሳ የክብሩን ጌታ የሚያስናፍቅ ጸጋ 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 በጌታ በኢየሱስ ስም ጸጋ በጌታ በኢየሱስ ጸጋ በጌታ በኢየሱስ ስም ጸጋ በጌታ በኢየሱስ ስም ሌላ ሰዓት ሌላ ቅባት ሌላ ክብር በጌታ በኢየሱስ ሃሌሉያ በብሊሱማ ላይ በእናቷ ላይ እግዚአብሔር ሆይ በልጆቿ ላይ ሃሌሉያ ክብር የሆነ መንፈስ ጸጋ በኢየሱስም በልጅነት ያለማመልካቸው ጸጋ በናዝሬቱ በኢየሱስም ይምጣ በናዝሬቱ በኢየሱስም ይምጣ በናዝሬቱ በኢየሱስም ይምጣ ሰዓት በጌታ በኢየሱስ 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 በብሊሱማ ላይ ሰዓት ይምጣ በብሊሱማ ላይ ሰዓት ይምጣ ሰዓት በጌታ በኢየሱስ ሰዓት በጌታ በኢየሱስ ጸለይኩ በጌታ በኢየሱስ የጌታ መንፈስ በእናንተ ላይ ነው ወገኖች ሃሌሉያ ኢየሱስ ክርስቶስ ለዘላለም ጌታ ነው ኢየሱስ በዚያ ያለ ጌታ በዚያ ያለ ጌታ በዚያ ያለ ጌታ ሃሌሉያ ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ክብር ለመንፈስ ቅዱስ ይሁን ሃሌሉያ ራባጋንዲ አራባጀጋላቦስ ሮክሌበር ደነመጀጋላቦስ የጌታ መንፈስ የጌታ መንፈስ የጌታ መንፈስ የጌታ መንፈስ ማሪያሪማም ለይወጽልለት የእግዚአብሔር መንፈስ ሃሌሉያ የእግዚአብሔር መንፈስ ሃሌሉያ የጌታ መንፈስ ሃሌሉያ ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው አንድ ጊዜ ጽዋቹ ኢየሱስ በሉ ይደገም ይደገም የሚሆን ነገር አለ በሉት የሚሆን ነገር አለ ይደገም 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 ሃሌሉያ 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 ቤቱ በክብር ይሞላ ቤቱ በክብር ይሞላ ቤቱ በክብር ይሞላ ቤቱ በክብር ይሞላ በእሳት መዘምራን በእሳት መዘምራን በእሳት መዘምራን በእሳት አገልጋዮች በእሳት ምእመናን በእሳት እሳት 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 ሃሌሉያ
ለጌታ ለኢየሱስ ክብር ይሁን ክብር ይሁን ክብር ይሁን ክብር ይሁን ምስጋና ለሱ ይሁን አምልኮ ለሱ ይሁን ዝና ለሱ ይሁን ሃሌሉያ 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 እግዚአብሔር የብዙ ሰዎችን ቀንበር ሰብሯል የብዙ ሰዎችን ቀንበር ሰንሰለት ተበጣጠሰ ተበጣጠሰ ተሰባበረ ኢየሱስ በቤት ከበረ ኢየሱስ በሕይወት ላይ ከበረ በሕይወት ላይ ከበረ ስሙ ብሩክ ይሁን አባ በመካከላችን አንተ አለ የናዝሬቱ ኢየሱስ በዚህ አለ በዚህ ስላላ ከብርሃለው ማደሪያን ስለቀደስክ ስምህ ይባረክ ጉባኤው ስለባረክ ስምህ ይባረክ ህዝብን ስለጎበኘ ስምህ ይባረክ የህዝብን ቀንበር ስለሰበርክ እስራቱ ስለበጠስክለት ለዘላለም እስከ ዘላለም ስምህ ይባረክ ከፍ ከፍ እናደርጋለን የዘመናት አምላክ የአብርሃም የይስሐቅ ያዕቆብ አምላክ በሰማይ በምድር ስምህ ይባረክ ሃሌሉያ አንድ ጊዜ ጆቻችሁን ወደ ላይ ታነሱልኛላችሁ ለእግዚአብሔር ክብር እነዚህ ጆች እግዚአብሔርን ይባርኩ በማደሪያው ላይ ይቀድሱት እነዚህ ጆች እየተወዛወዙ እግዚአብሔርን ያመስግኑ ወገኖቼ ክብርን ለጌታ ያምጡ ምስጋናን አምጡለት ለዚህ ለሰራዊት ጌታ ለእግዚአብሔር ሃሌሉያ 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 ኢየሱስ ህዝብን በደስታ ስለጎበኘው በደስታ በሰላም ስለሞላው የህዝብን መከራ ስለነሳለት የህዝብን ቀንበር ስለሰበርክ እኔ አመሰግናለሁ አባባ አከብርሃለሁ ለህዝብ እግዚአብሔር ረፍት አንተ ነህ ይሄ ረፍት ለዘላለም ከህዝብ ጋር ይሁን ይሄ ሰላም ለዘላለም ከህዝብ ጋር ይሁን ይሄ ደስታ ወደ ቤቱ ይሄድ ወደ ልጆቹ ይጋባ ወደ ትውልዱ ይጋባ ወደ መንደሩ ይጋባ ሰጣዋለን ምን ይከፈላዋል ምን ነው የለንም ምን ነው የለንም አይጓደልበት አይደል አምልኮ አይጓደልበት ስግደት አይጓደልበት እልልታ አይጓደልበት ዝማሬ አይጓደልበት ለሰራዊት ጌታ ለእግዚአብሔር ክብር በዙፋኑ ላይ ለሱ ይሁንለት መንፈስ ቅዱስ አለ በዚህ ጉባኤ የጌታ መንፈስ በዚህ ጉባኤ አለ ሃሌሉያ ሃሌሉያ ኢየሱስ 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 ለጌታ አከብርሃለሁ አከብርሃለሁ አመሰግናለሁ አከብርሃለሁ ንገስ ንገስ ለጌታ ንገሰለ ጌታ አሜን አሜን ወደ እግዚአብሔር አደባባዮች ነው የገባነው ዛሬ ወደ እግዚአብሔር አደባባዮች ወደ ቅድስተ ቅዱሳን ያስገባን ለሰራዊት ጌታ ለእግዚአብሔር ሃሌሉያ ላቆም ከአምስት ደቂቃ በፊት ነው ያሰብኩ ከአስር ደቂቃ በፊት የእግዚአብሔር መንፈስ በዚህ ስላለ አላደርገውም ብዬ ከላስ
ከራሴ ጋር ታግዬ ነው እግዚአብሔር ፈለገውን እስኪፈጽም ብዬ ጠብቄ ነው። መንፈስ ቅዱስ በስራ ላይ ሲሆን ለሱ እድል መስጠት፣ ለጌታ እድል መስጠት፣ ጊዜ መስጠት እንዴት ድንቅ ነገር መሰላችሁ። አንዳንድ ጊዜ እግዚአብሔር ሊጎበኘን እየፈለገ ጸሎታችን አጭር ነው፣ አምልኳችን አጭር ነው፣ የማለዳ ጸሎታችን አጭር ይሆንልናል ይሆንብናል። ጌታ ጊዜ ስለሰጠን ስሙ ይባረክ፣ ስሙ ይባረክ። ደስ ብሎኛል እኔ እግዚአብሔር በዚህ ስላለ። ሃሌሉያ አሜን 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 አሜን። እልልታ ይብዛለት። አሁንም እስቲ እንግዲህ እልልታ ይብዛለት ወገኖች፣ እልልታ ይብዛለት፣ እልልታ ይብዛለት፣ እልልታ ይብዛለት፣ እልልታ ይብዛለት፣ እልልታ ይብዛለት ለዚህ ጌታ። አሜን አሜን። ጌታ ኢየሱስ አሜን። ኢየሱስ አድምጡት። እጆቻችሁን ወደ ሰማይ አምላክ አንሱ። ልባርካችሁና እንጨርሳለን። እግዚአብሔር ይባርካችሁ። አሜን። እግዚአብሔር ፊቱን ያብራላችሁ። አሜን። ማደሪያውን በልባችሁ ያድርግ። አሜን። ፊታችሁ ያብራ። አሜን። የእግዚአብሔር ፍቅር የልጁም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረትና አንድነት ከዛሬ እስከ ዘላለም ድረስ ከሁላችሁ ጋር ይሁን። አሜን። እግዚአብሔር ይባርካችሁ። ባይሉ ኮዛሬ 15 ማሰደቃለብሽ የተነሳ ማስተዋል